ትግራይ የጥንታዊ ሃይማኖታዊ ቅርሶች ባለቤት ናት። ይህ ደግሞ የትግራይ ሕዝብ ማንነት መገለጫ መሆኑን የመቀለ ማህደረ ስብሐት ቅድስት ማርያም ቤተ ክርስቲያን ካቴድራል ዋና አስተዳዳሪ መጋቢ ስብሐት ጌራ ወርቅ ተስፋይ ይገልጻሉ። ሃይማኖታዊ ትሕዝቶ ሃይማኖታዊ ሓድግታት ዘለዉ ይቲ ዓድና ትግራይ የሃይማኖታዊ ይዘትና የሃይማኖታዊ ቅርሶች ባለቤት ናት። በከተማና በገጠር በተለይ ደግሞ በገጠር አካባቢዎች በርካታ ውቅር አብያተ ክርስቲያናት በሐውልትና በተለያዩ ድንጋዮችና በብራና የተጻፉ ጽሑፎችን የያዘች የቅርሶችን መፈለቂያ ስትሆን አብዛኞቹም ሃይማኖታዊ ይዘት ያላቸው ናቸው። ቤተ ክርስቲያኒቱ እነዚህን ቅርሶችን በሚገባ ጠብቃ ሃይማኖታዊ ትውፊትና ይዘት ሳይሸራረፍ ከትውልድ ወደ ትውልድ እንዲተላለፍ አድርጋለች። በተጨማሪም በቅዱስ ያሬድ ያለውን ትውፊት በጠናከረ መልኩ ወደ ዜማ የሚቀየርበት አካሄድ ነው እያየን ያለ ነው። የትግራይ ሕዝብ ታሪካውያን ጠላቶች በትግራይ ሕዝብ ላይ የፈጸሙት ያሉትን ጄኖሳይድ የትግራይን ህዝብ እንደ ዘር አጥፍተው የትግራይን ህዝብ ታሪክና ቅርስ ለመዝረፍ አቅደው ሆን ብለው የሰሩት ወንጀል እንደሆነ መጋቢ ስብሐት ጌራ ወርቅ ያብራራሉ። ዘመናዊ ቴክኖሎጂና የውጭ ኃይሎች በመተባበር ጠላቶቻችን በቅርሶች ላይ ውድመት አካሂደዋል። የእነዚህ የጥፋት ኃይሎች ዓላማ የትግራይ ህዝብ አጥፍተ የትግራይን ህዝብ መለያ የሆኑ ታሪኮችን በመዝረፍ የእኛ ታሪክ ነው ብሎ ለመውሰድ ነው ያ ሁሉ ሴራ እየጎነጎን ያሉት። መጋቢ ስብሐት አክለውም የትግራይ ቤተ ክህነት መመስረቱ የትግራይን ታሪክና ቅርስ ለመጠበቅ ከፍተኛ ጥቅም እንዳለው በመግለጽ የትግራይ ህዝብ የራሱ የሆነውን ታሪክና ቅርስ መጠበቅ እንዳለበት አስገንዝበዋል። ናይ አክሱም መንበረ ሰላማ ዝነበረ ክምለስ የአክሱም መንበረ ሰላም ወደ ባለቤትና ወደ ቦታው እንዲመለስ የትግራይ ቤተ ክህነት እየሰራች ትገኛለች። ስለሆነም የትግራይ ህዝብ ከሊቅ እስከ ደቂቅ ታሪኩን ነቅቶ ሊጠብቅ ይገባዋል። የትግራይን ህዝብ እውነተኛ ማንነት የሚገልጹ ታሪካዊ፣ ባህላዊና ሃይማኖታዊ ይዘታቸው ሳይበረዝ በዓለም አቀፍ ደረጃ ለማስተዋወቅ በሚገባ ሊያዙና ሊጠበቁ እንደሚገባም ነው የሚያስረዱት።